መገናኘት እንዲሁም ደግሞ በእንደዚህ አይነት አቀባበል ስትቀበል በጣም ደስ ይላል፣ ያኮራል። ኬንያዊ ስለሆነች ብቻ ሰላም ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ወደ አስኔ አትሮንስ ዩቲዩብ እንኳን ሰላም መጣችሁ እላለሁ። ወዳችሁና ፈቅዳችሁ ሰብስክራይብ ስላደረጋችሁ በእውነት በጣም አድርጌ አመሰግናለሁኝ። አሁንም ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ ቤተሰብ ሆኑ። እናንተ እኔን ሰብስክራይብ ስታደርጉ ለእኔ አንድ ሰብስክራይብ እንደ አንድ ትልቅ እገዛ ነውና ሰብስክራይብ አድርጉልኝ ማለት ነው። ይህ ቻናል ወደፊት በጣም ብዙ ነገሮችን ወደ እናንተ የማቀርብበት እናንተን የሚያስተምር እናንተን የሚያዝናና ትልቅ ቻናል እንደሆነ አስባችሁ እኔም ደግሞ ቃል እገባላችኋለሁ። እንደ እግዚአብሔር ፍቃድ የሰው ልጅ በጤና በህይወት ካለ ብዙ ነገሮችን ያደርጋል እና ብዙ ነገሮችን ወደ እናንተ የማደርግበት ነው። ስለዚህ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ ማለት ነው። ዛሬ የመጣሁበት ምን አለ መሰላችሁ፣ እንግዲህ በአንዲት ካናዳዊት ሙግዚት በጣም ብዙ ዘርፈ ብዙ እድገትን እና ብዙ አድናቆትን ያገኘች ናት። በዚህ ሳምንት ውስጥ በዩቱብ በቲክቶክ በተለያየ ሶሻል ሚዲያ ላይ እየተንሸራሸረች ትገኛለች ማለት ነው። 6 ዓመት ሙሉ ሰርታበት የነበረችባቸው ቤተሰቦቿ ወይም ደግሞ አሰሪዎቿ የእሷን ቪዲዮ ካወጡ በኋላ ከ1 ሚሊዮን ፎሎወርስ በላይ እንዳገኙ አግኝት ተናግራለች ማለት ነው አሰሪዋ። በጣም ደስ ይላል። በዚህ አጋጣሚ ያው አንዳንዴ መልካም መሆን ጥሩ ነው። በእውነት ለመናገር አሁን እሷ ብቻ ሆና ሳይሆን እጅግ በጣም ብዙ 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 እንደዚህ ወልደው ተሰጥቷቸው እንደ እናት እንደ ሁሉ ነገር ሆኖ ያሳደጉ በጣም ብዙ ቤተሰቦች አሉ ማለት ነው። እና ሮዚ እንግዲህ እነዚህ ሁለት ልጆቿን ሁለቱ አይደሉም በነገራችን ላይ አራት ናቸው፣ ግን እነዚህ ሁለቱ መንታ ነው የሚመስሉት። እነሱ ደግሞ በጣም ኤርፖርት ላይ ያለው ነገር ሁላችንንም ያስለቀሰን ደግሞ በቆይቷም ደስ ያለንም በጣም ያሳዘነንም ነገር ነው እና ምክንያቱም ኖረን ኖረን ያው መለያየት አይቀርም ሁሉም ወደ የራሱ ህይወት መሄዱ ስለማይቀር የራሷን ህይወት እንግዲህ እንትን ለማለት ሄዳለች ማለት ነው ሮዚ። እና በዚህ ሰሞን ደግሞ ስለ ሮዚ አዲስ የወጣ ነገር አለ። ሮዚ ምንድን ነው በካናዳ ሙሉ ትምህርቷን እንድትማር እንዲሁም ደግሞ በወር 30 ሽልንግ የኬንያ ሽልንግ እንዲሰጣት እድሉ ተገኝቶላታል ማለት ነው። ይሄ በጣም ደስ የሚል ነው። እንዲሁም ደግሞ የአመቱ ምርጥ ሞግዚት ተብላ ሽልማት ተሰጥቷታል ማለት ነው። በጣም ደስ ይላል። አሁን ላይ ሮዚ ሁለት ቦታ ወይም ደግሞ ትንሽ ግራ የተጋባችበት ነገር አለ የሚል ትልቅ ጽሁፍ ወጥቶ አይቻለሁኝ። እና እሱ ጽሁፍ ምንድን ነው መሰላችሁ፣ ሮዚ ለእነዚህ ሰዎቿ ስታገለግላቸው ለነበረችው ወይም ደግሞ 6 ዓመት ሙሉ አብራቸው የቆየችባቸው ሰዎቻቸው ልጆቼ ያላንቺ መኖር እንደማይችሉ እንዲሁም ደግሞ በተለይ አንደኛዋ ልጄ ታማለች፣ ሮዚ ነይ ተመለሽልን እያሉ ብለዋት ነበር። ቪዲዮ እየሰራች ስትናት ነበር ማዳማ ማለት ነው። እና ሮዚም ደግሞ እንደምትመለስላቸው ቃል ገብታላቸው ነበረ። ሆኖም ግን ሮዚ የሶስት ልጆች እናት ናት። እንግዲህ ምን ይሄንኛውን እድል ስታገኝ ግራ የተጋባችን ነገር ውስጥ ነው እንዳለች ነው የታየው ጽሁፉ ላይ። ግን የእሷ ማዳሞች ደግሞ የእሷ ሰሪዎች ደግሞ ምንድን ነው ያሏት፣ ምናልባት ከዚህ የተሻለ እድል ካገኘች እኛ አንቀየማትም ወይም አናኩርፋትም ወደሚሻለው ትሄድ ብለዋል። እና ማንም ቢሆን ምንም ቢሆን ከሰው ቤት የራስ ነገር በጣም ይሻላል። እና ሮዚዬ እንግዲህ የተሻለውን እድል ስላገኘች ወደ ተሻለው ብትሄድ የተሻለ ነው ብዬ እኔም አስባለሁ ማለት ነው። ልጆቿን በማሳደግ ሲወድቁ ሲተኙ ሁሉ ነገር ልጅ መያዝ በጣም አድካሚ ነው። እኔ እንደውም እንዳየኋቸው ሁለቱ ህጻናቶች ትንሽ የሚያስቸግር አይነት ባህሪ እንዳላቸው ነው ያየሁትኝ። እና እንግዲህ ሮዚዬ በጣም ደስ የሚል አድናቆትን እንዲሁም ደግሞ ኮሜንቶች ላይ ታችሁ ከሆነ ባሏ ይወዳታል፣ ሮዚ ቤተሰቦቿ ይወዷታል፣ በጣም ብዙ ነገሮች እያሉ ነበረ። አሰሪዋም በጣም እንደምትወዳት ተናግራለች። በዚህ አጋጣሚ አንዳንዴ እንደውም ጥቁር ሲሆኑ ብዙ የሚያገሉን አሉ አይደል? የሚገርማችሁ ነገር ማለት ነው እንኳን እሷ ጥቁር ነው የምትባለው፣ እኛ እንኳን ትንሽ ፈካ የኢትዮጵያን ከለሮች ከለር ትንሽ ደስ የሚል ነገር ነው አይደል? ማዳነቅ ወይም ደግሞ ማጋነን አይደለም። የኛ ከለር በጣም ደስ ይላል እና እኛን እንደውም እንትን ይላሉ። ግን እንደዚህ አይነት ጥሩ ሰው ሲገኝ ጥቁር ሆንን ምንን ሆንን በቃ የመውደድ የሰው ፍቅር ሰው ሆኖ የተገኘ ሰው እንደዚህ ይወዳል። አቅፋ ስትስማት በፍቅር ነው ያየናት እና በጣም ነው ደስ የሚለው፣ በጣም ነው የሚያስቀናው። እንደነዚህ አይነት ሰዎችን እግዚአብሔር ያብዛልን፣ እውነት ያብዛልን። በተለይ በባዕድ ሀገር ሆነን በጣም ይከፋናል፣ በጣም ይከብደናል እና ሮዚ
እንግዲህ ሰፊ እድሎች አግኝታለች፣ ብዙ ሽልማቶችን አግኝታለች፣ ልጆች አሏት፣ ባለትዳር ነች። እነዛን ልጆች እንግዲህ ሁሉም ሰው ወደ ሰው ሀገር የሚሄደው ኑሮን ለማሸነፍ ነው። እና እንግዲህ እኔ እንደ በበኩሌ ማለት ነው መለያየት በጣም ይከብዳል። በእውነት ነው የምላችሁ፣ በጣም ይከብዳል። ሰው መውለድ እኔ እንደ ኖርማል ነገር ነው። ዋናው ትልቁ ፖይንት ልጆችን ወልዶ ማሳደጉ ላይ ነው። እናትነት መሆን ነው ትልቁ ነገር። እና ሮዚ እንደ እናት ሆና ነው ያሳደገቻቸው እነዚህ ልጆች እንግዲህ። ስለዚህ አሁን ላይ ደግሞ ሄዳለች፣ የእሷም ልጆች ስላሏት፣ ስለዚህ የትምህርት እድል፣ ከዛ ደግሞ በወር 30 የእነሱ ሀገር የኬንያ ሽልንግ እንግዲህ ብዙ ይሁን ትንሹን አላውቅም፣ ይህንን አይነት እድል ሰፊ እድል አግኝታለች ማለት ነው። ስለዚህ ሮዝዬ ወደ አንቺን ወደሚመችሽ ቦታ ብትሄጅ ይሻላል ማለት ነው። እና የልጆቿ ልጄ ታማለች ስለ እሷ ብላ በእውነት ስትናገር ነበር። እና እኛም አይተናታል። በጣም ነው የሚያሳዝኑት። በጣም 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 በእውነት እንዴት መታደል ነው ግን! አንዳንዴ መሰጠት ነው። የፈለገ ነገር መልካም ብትሆኑም ራሱ እንዲሁ የእግዚአብሔር ፍቃድ ካልተጨመረበት ምንም በዚች ነገር ላይ አሁን ይችለች አስቡት። በጣም ብዙዎች አሉ፣ ብዙ ብዙዎች ብዙዎች እናት ከእናት በላይ ሆኖ አሳድገው ለሰዎቻቸው አገልግለው ወደ ሀገራቸው የተመለሱ ብዙ ኢትዮጵያውያንም ቢሆኑ የተለያየ አገር ሰዎች ይኖራሉ። ግን ይቺ እንደ ምሳሌነት ወጣች ማለት ነው። ከዛም በላይ ደግሞ የሀገራቸው የማዳም ቅመሞች ማማ እውነት መንገራችሁና እኛም ወታደሮች ወታደር በቃ ወጥቶ የሚያድር በራሱ በሁሉ ነገሩ ተማምኖ የሚኖር ነው። እና እኛም ደግሞ ወተን ይህንን አስቸጋሪ ጸባይ ተሸክመን አስቸጋሪውን የስራ ሸክም አሸንፈን በሰላም ወደ ሀገራችን የምንገባ የኢትዮጵያን ጀግኖች ነን። ሁሉም አለማት ሀገር ሰራተኛ ሆኖ ሲመጣ የየራሱ የሀገሩ ጀግና ወታደር ነው። እና በጣም ደስ የሚል ጊዜ አሳልፋ ነው እሷ ወደ ሀገሯ የመጣችው። ልክ እንዴት ነው አንድ ሊታገሉ የሄዱ ታጋዮች ታግሎ ሲመጡ ትልቅ አቀባበል እንደሚደረግላቸው ለእሷም ልክ የሚገባውን ነገር ነው ያደረጉላት። በእውነት ነው የምላችሁ። የኛ ሀገር መንግስት ግን እንኳን አይደለም እንደዚህ አይነት ነገር ሊያደርግ ቀርቶ የሞቱት እንኳን አስከሬናቸው ወደ ቤተሰባቸው እንዲቀርብላቸው እንኳን የማይደረግበት ነው። ምን አለ ከእንደዚህ አይነቶች መልካም ነገር ብንማር። እሱም ቀርቶ በዚህ ቦታ ላይ እንዲህ ከባድ በሆነበት ጊዜ ላይ ሰርተው ስንገባ አይምሯችንን እናሳርፍበታለን ብለው የሰሩትን ቤት እንዴትና እንዴት እንዳደርገው አፍርሰው ብዙዎቹ ከጥቅም ውጭ ሆነው፣ በእውነት ስሜቱ ቀላል አይደለም። የሚያውቀው ብቻ ነው የሚያውቀው። በማይሆን ልብ ስብራት ውስጥ ተሰብረው እየተቀመጡ አሉ። እና ቢያንስ ከእንደዚህ አይነት ሰዎች መሪ መልካም ነገር ብትማሩ ጥሩ ነው ብዬ አስባለሁ። ለሁላችንም ሰራተኞችም ሆነን ስንሰራ ከዚች ከልጅ መልካም ነገሯን እንዴት አይነት መልካም ሆና በእውነት አስቸጋሪ ሆነው ግን መልካም ሆና ሰርታ ወደ ሀገሯ ስትመለስ በእንደዚህ አይነት መልኩ ስትለያይ እና በእንደዚህ አይነት አሸኛኘት እንዲሁም ደግሞ በእንደዚህ አይነት አቀባበል ስትቀበል በጣም ደስ ይላል፣ ያኮራል። ኬንያዊ ስለሆነች ብቻ ሳይሆን እኛም ሁላችንም ተሰደን የምንሰራ ሰራተኞች እስከሆን ድረስ ለሁላችንም ደስታና ኩራት ነው የሆነችኝ፣ እኔ በራሴ ማለት ነው። እና እጅግ በጣም ደስ ይላል። እንግዲህ በዚህ እድል ላይ ምን አይነት እድል እንደሚገጥማት ደግሞ ወደፊት የምናይ ይሆናል ብዬ አስባለሁ። ምክንያቱም ሶሻል ሚዲያ ላይ ነው ሁሉም ነገር የሚቀርበው እና በጣም ተወዳታለች ሴትዮዋ። ኮሜንት ላይ ታችሁ ከሆነ ሮዚ በጣም ባሏ ይወዳታል፣ ቤተሰቦች ይወዳታል፣ ከዚህ በኋላ መመለስ የለብሽም የሚሏትም አሉ፣ የተሰጠሽን ሰፊ እድል ተጠቀሚበት የሚሏትም አሉ። እና በቃ አንዳንዶቹ ደግሞ በጣም የሚያጋንኑም አሉ። ብዙ ነገሮችን አይተናል። ለማንኛውም አብራችሁን ቪዲዮን እስከ መጨረሻው ድረስ ይዩት። የሮዚን ቪዲዮ ከመሀል ከመሀል አስገባላችኋለሁ ማለት ነው። እያየን አብረን እንግዲህ ውጤቱን መጨረሻዋን የእሷ መጨረሻ ማየት ነው የምፈልገው፣ በእውነት ምን አይነት ደረጃ ላይ እንደምትደርስ ማለት ነው። ከወደዳችሁ ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ እላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ።